ለቅሶ አይታይም በሁሉም ነገር በሰርግም በድግስም አይታይም ነገር ግን እናት ወጣ ሳትመለስ ሲወስዳት ነበር ካን ይወስድ ነበር በርካታ ጊዜ ሲበድለን ነው የኖር አሁን ግን ይህን ነገር ለዘመናት ለብዙ ዘመናት ለ25 አመት ድልዩ ቢሰራልን ይያለ ይዝብም ያዝብም በጣም ሲፈልግ ነበር አሁን በእኛ ዘመን ይሄድልኝ እንዲሆነ በመጀመሩ እጅግ በጣም ከምንችለው በላይ የሆነ ደስታ ተሰምቶናል ከምንችለው በላይ አይደለም ዛሬ ከዚህ በፊትም ይድልይ ገና ይጀመራል ሲባል በግ ያረርነ በሬ ያረርነ ሂልፋ ያያዝነ ማሩን ወተቱን ይያልነ በቃ የመጣነ እዚህ ላይ ብዙ ነገር ነው እናረገ የነበር ዛሬ ግን ይሄው ሆኖ ሆኖ ይሄ ነገር በመደረጉ እጅግ በጣም ሰፊ የሆነ ደስታ ነው የሚሰማል በሸምበቆሳ ታንኳ ነበር ሰንገፋውል የሚበላ ነበር እንግዲህ አባይ በድሎን አይደለም ተቃሚያችን መሸሸጃችን ችግር የመጣ ጊዜም የቀን ማውጫችን ሆኖ ግን አልተጠቀምንበትም እኛ ነበር አሁን እኔ የኔ ሰውዬ የዚህን አህል የዚህን ሁሉ ሰው ድሜ ይስጥልን ነው ገዳሙ ላሊበላ ያሉ አባቶቻችንን ሁለት ወር ገብተው አነ ጎንደር ወዲያ በግር ሄደው መሳም ብለው ማለት ነው ዛሬ ደጃችን ላይ ይሄ በመሆኑ በጣም ደስ የሚል ነገር ነው በጣም ደስ የሚል ነገር ነው የድሮ ተላልቅ ሰዎች ኑረውበት ነው እዚህ ላይ ይሄን አህል መሰረት የሆነ እንደተባለው ላሊበላ ገዳማችን ሲሰራ ጉታሜጫ በድግስ ነው እኛ ምን መጣ ነበር በሽምግልና በድግስ ነው የሚሰደው እንደዚህ ሆኖ ነው እኛ ሁሉም ነገር መሰረት መመሰረት የሚችል በፍቅር ነው በጣም ነው ከታሽ ግን ብዙ ወንጀል እስካሁን ሲሰራ ቆይቷል ብዙ ወንጀሎች ንቀሳን ተነበሩን የመሰሉ ካህኖች ነ ወታደር ዘውዱ ነጋን የመሰሉ አዛውንቶች ብዙ ጅግናዎች ሲበላ ብዙ ነገር ሲያረቅ ቆይቷል ነገር ግን እኔ አሁን ድልበት ግን ወይም ደግሞ ውራፍታ የኡምብሪ ጊዮርጊስ ቀን ወጣለት ወይም ዳግሚያ ተወለደምል በዚህ አመት ነው